ህልሙጋ በፍጹም መድረስ ማይችል ሰው ቢኖር በህይወቱ ላይ ለተፈጠሩ ነገሮች በጠቅላላ ኃላፊነቱን ራሱ ከመውሰድ ይልቅ በሌሎች ሰዎች ላይ የሚያሳብብ እንዲሆንኩት በገሌ ምክንያት ነው እንዲህ ባይሆን ኖሮ እንዲህ አይሆንም ነበር እያለ ለራሱ ኤክስኪውዝ የሚሰጥ ሰው ከመኖር ውስጥ የመኖር ሁሉ አናሳነት ለራስ ብቻ መኖር በእናንተ ኑሮ ውስጥ የሚኖሩ ኑሮዎች ካሉ ኑሮአችሁ የተሳካ ኑሮ ኖር ያለው ብላችሁ ምታምኑት ብር ያገኛችሁለት መኪና የገዛችሁለት ቤት የሰራችሁለት ሳይሆን በእናንተ መኖር ውስጥ የሚኖሩ ኑሮዎችን ማኖር መቻል ስትጀምሩ እናንተ ድምጽ አሰምታችሁ ፈገግ ስትሉ በእናንተ ሳቅ ውስጥ ብልጭ የሚሉ ፈገግታዎች ሲኖሩ ኢኮኖሚ ለውጥ የለውጥ ትልቁ ለውጥ አይደለም የሀገር ለውጥ የለውጥ ትልቁ ለውጥ አይደለም ገጠር የነበረን መንደር ከተማ ማድረጋችን የለውጥ ትልቁ ለውጥ አይደለም የአንድ ሰው ልጅ ትልቁ ለውጥ በራሱ ላይ የሚያደርገው ለውጥ የማንፈልገውን የኛን ማንነት ለመለወጥ ስናስብ ለመለወጥ ምናስብበት ጊዜ የዘመን መለወጥን ጠብቀን አለያ ከስራ سنባረር አለያ ነገር ዝብርቅርቅ ሲል ዘመን ሲለወጥ ጠብቀን እኛ እንድንለወጥ አንጠብቅ ከስራ እስክትባረሩ ጠብቃችሁ እጮኝነታችሁ እስኪፈርስ ጠብቃችሁ ትዳራችሁ እስኪበተን ልጆቻችሁ ጨርቃቸውን እስኪጥሉ ጠብቃችሁ እናንተ እስክትለወጡ ነው የህይወታችሁ ለውጥ የሚጠብቅ ፖለቲካችን ያልተለወጠው አመለካከታችን ማሳያ ነው ሰፈራችን የከመርነው ቆሻሻ በቸርቻችን ያለ አወጣጥ አገባብ እያንዳንዱ ነገራችን የኛነታችን ማሳያ ነው የሀገራችንን ለውጥ እጃችንን አጣምረን ፖለቲካው እስኪለወጥ ድረስ አንጠብቅ የህይወታችንን ለውጥ እጃችንን አጣምረን የሆነ ምህዳር እስኪፈጠር ድረስ መጠበቅ የለም ካላችሁበት ውስብስብ ችግር መውጣት የምትችሉት እናንተ ራሳችሁ ስትለወጡ ለውጥ ምርጫ ነው እንዲህ ለመሆን መምረጥ ነው እንዲህ ለመሆን መምረጥ መገንባት እንጂ ማፍረስ መጠንከር እንጂ መላላት መሄድ እንጂ መቆም ቁርጠኝነት አይጠይቅም ለመለወጥ ካንተ የሚያስፈልገው አንድ ነገር ብቻ ነው ቁርጠኝነት ሲጃራ ለማጨስ የሚገዛል ለማቆም ብትፈልግ አግዝ ለመቃም ብር የሚያገኙ ጸጉር ለመቆረጥ አያገኙ ሰው ስትፈርስ እንጂ ስትገነባ አያዋጣም ስትቆም እንጂ ስትሄድ አያዋጣም ጠንክር ከሚል ሰው ይልቅ አቁም የሚል ሰው ይበዛል ፍጠን ከሚል ሰው ይልቅ የት ለመድረስ ነው ልጅ ቢሮጥ አባቱን አይቀድምም ብሎ ይተርት ማዘር ወይ ፋዘር አይ ወረተኛ ብሎ መሳቅ መተረት ይቀናቸዋል የኛ ሀገር ሰዎች ለውጥን ከማበረታታት ህልሙ ጋር የሚመጣ ጀግና ወጣት ለራሱ ኤክስኪውዝ የሌለው ወጣት በእናንተ ኑሮ ውስጥ የሚኖሩ ብዙ ኑሮዎች መኖር ካልቻሉ የኔና የእናንተ ዲግሪና ማስተርስ የኔና የእናንተ ዝናና መኪና እንደ ሌሎቹ ቅምጥል ዘፋኞች አንዱ መኪና ይሆናል እንጂ ሰማይ የሚደሰትበት አይሆንም ለራሱ ታማኝ ሆኖ ማያስብ ለመለወጥ ከፈለገ ሞኝነት ለመኖር ስትሉ ብቻ አትኑሩ በእናንተ ኑሮ ውስጥ ብዙ ኑሮዎችን ለማኖር ነው